ተመስገን አምላኬ። እንኳንም ባለስንት ሲምቀፉ እንደሆን ካላወቀ አተባለዙ። አቤት። ቶሎ ብለህ ትልቁ እንጂ ስጠኝ ቶሎ በል። ለምለው የሆነ ልጅ አለ አይደል? ያ ከክፍለ ሀገር የመጣ ልጅ ማለት ነው። በጣም የሚመቻቹ ሳቁ ምናምን ደስ ላቸዋል። እና ያ ልጅ ማለት እኔ ነኝና በጣም እንደምወድ ታቃለ። አንተ መቼ ያንቺ ፍቅር ደሞ ለያል ታቃለሻ። እና ስለዚህ ቻናሉን ሰብስክራይብ አድርገ ወደ ቪዲዮ ስልክን ቁጫን ቀኝ እጅን ከፍ አድርጎ ከፍ በደንብ ደግሞ ወገቢን ላይ አድርጎ አሁን ቀጥ እያል ወገቢን ያቀጣጥ ትሄዳለህ። እንደሆነ እንዴት ነው የምትሄደው አንተ? ኤደን ኧረ ወይኔ በፍቅር የተጎዱ ሲንግሎች ስብሰባ መተናል። ስለዚህ ሁላችሁም በየተራ ከፍቅረኛችሁ ጋር የተለያያችሁበት ምክንያት ነግሮናላችሁ ማለት ነው። ካንተ ልጀምር ነው። እሺ፣ ያው እኔና ፍቅረኛ የተለያየ ነው ያው የሁለት ሳምንት እርጉዝ ነኝ ካለችኝ በኋላ ነው። ከዛ ቀን በኋላ አይኗን አይቻትም። ማለት ከፍቅረኛ ጋር የተለያየው ልጅን ክደን? አረ ክጄ አይደለም እንዴ! ውሸቷን ስለሆነ ነው እንዴ! አራዳ ቋንቋ ታወራለች እኮ። እንዴት ነው የምታረግዘው እንዴ? በዛ ላይ ደግሞ ሁለት ሳምንት ሙሉ አርግዛ ምን ሆዷ ንቅንቅ አይልም እንዴ? ልሙጥ እኮ። ይሄ አሳማኝ ምክንያት ነው ጎበዝ። እንኳን ታውቀው እንኳን ተውካት እንኳን ታውቃት። ይቅርታ ግን አሳማኝ ምክንያት ያላችሁ ብቻ ምክንያታችሁን ብታስረዱ ደስ ይለኛል። ወንድም የኔ ምክንያት አሳማኝ ይመስለኛል ለድል ስለ እሺ መቀጠል ይችላል። ይኸውላችሁ የሆነ ቀን እኮ ነው አንተ እንደው እንዳያደርግህ ማትለኝም ምን አልኳት ማለት ነው። ከዛ በኋላ አንቺ ድሮም የፈለግሽውን እስከምታገኝ ድረስ ነው ድሮም ሴቶች እንደዚህ ናቸው አልኩኝና ባለጌ ብያት ጥያት ወጣሁኝ ማለት ነው። ከዛ ቀን በኋላ ተገናኝተናል። ይህንንማ ግብጽ እንዳትለው። ተይ በቃ የኔ ነገሮችን ቀለል አድርገሽ ምን አባኔ አልኳት። እኔ ነው እንዳፍራሽ አሳያለሁ ባካችሁ እዚህ እኮ እርስ በርሳችን እንድንማማራ እንዴት ተጠራራ ነው? ምንድን ነው ባባ? ለእኔ እድል ስጪ። እሺ መቀጠል ይችላል። የሚያራዳ ልጅ ይኸውላችሁ፣ እኔና አንቺ የተጎረባበጥ ነው ማለት ነው። የሆነ ቀን እኮ አምሽታ ምናምን ትቤ ከተፋች እንዴ ምን እሺ ምን አላት አለው ሄፕ ምናምን አላለችም እንዴ ወይዬ እያልኳት ማለት ነው። ሁለት ውሻ ክራንቻ ምናምን ከዛ እንዴ ቀወጠችው ምናምን አስዋትኳታ ምናምን ማለት ነው። ከዛ ደበራት መሰለኝ ሌሊት ላይ ተነስታ ቆሰችው። በቃ ታ የተናነቅም ከዛ ሌሊት ተነስታ ካመለጠች ታ። እኔ ግን ጥያቄ አለኝ እንዴ እስካሁን ያወራው ነገር በአማርኛ ተተርጉሞ በሰላማዊ መንገድ ቢቀርብልኝ ባ ምን እሺ ነው ያልሽው ባባ? ሙድያሽ አንድም ተረጋጋ። እንደሱ አስቦ አይደለም እንዴ ታባው ታውቀው ወይዬ እጄ ስራት ይገባ እና አስከት ሰውዬ በህግ አምላክ ነው እጄ ሰበብ ትሆናለህ ሰውዬ። እስኪ አንተ ወይም አንቺ ይህ ስብሰባ ያመለከትሻል፣ እስኪ ምክንያታችሁን እስኪ ኮመንት ላይ ጻፉልኝ። እየደወለ ነው። ፍቅሬ? አቤት ፒፖዬ። ማሬ፣ ለእኔ ያለሽን ፍቅር በአንድ ነገር ግለጭ ብትባይ በምን ትገልጭዋለሽ? እንዴ ማሬ፣ እኔ ላንተ ያለኝን ፍቅር ሊገለጽ የሚችል አንዳችም ነገር ያለ አይመስለኝም። እሺ ግን በአንድ ነገር ግለጭ ብትባይስ? እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ካርድ ባዶ እንደሆነ እኔም ያላንተ ባዶ ነኝ። ኦ ውዴ፣ በጣም ነው የምወድሽ። ኡፍ ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆን ካላወቀ አረው አረ በስማም ጩቤ ደርቷል። ማን በነገራችን ላይ የዚህ ልጅ ቪዲዮ በጣም ነው የሚመቸኝ፣ ግን ደግሞ በጣም ምገርመ ማለት ነው ከኤምቢሲ ቱ ነው እያስተላለፈ ያሉት። አርማውን አያችሁታ? ጀብደኛው ይባላል። እዚህ ድርጅት ውስጥ 150 ሚሊዮን ዶላር የሚያወጣ ዳይመንድ እንዳለ ደርሶበታል። ሙሉ ድርጅታቸውን ሀክ ካደረገው በኋላ እዛው ሄደላቸው። ሄይ ሰላም፣ ምን ፈልገን ምን ልርዳ? ያው አመጣጭና እዚህ ድርጅት ውስጥ የሚገኘውን 154 ሚሊዮን ዶላር የሚያወጣውን ዳይመንድ ልሰርቀው ነው። እና ያው ያለበትን ቦታ ብነግሪኝ መቼም ቅር አይልሽ ማለት እሱ ዳይመንድ ያን 54ኛ ፎቅ ላይ ያው ሴኩሪቲዎቹ ማለፍ ከቻክ መውሰድ ትችላለ። ለዚህ እርዳታሽ ከእኔ ትልቅ ጉርሻ ታገኛለሽ። እንደዚህ ቀስ እያለ ነው የሚዘጋው? ይቆያል መሰለኝ። ሴኩሪቲ ካ
እኮ የዚህን በር ቁልፍ ስጠኝና ዳይመንዱን ሰርቄ ይውላል። ወደ ሞት መንጋጋ ሰተን ትብለ እንደገባ በነግረስ ፎርስን ከማስ በፊት ላድርገው። ለምንድን ነው የምጃጀው? እዚህ ምን ሰራ ነው የመጣው? ሲጀምር በስተመጨረሻ ነገሮች ግን ለምን ለኔ ቀላል የሚሆኑት? ባይሆን አሁን ትንሽ እንቅስቃሴ ይኖረው። ካላስቸገርኳችሁ ዞር ዝሩ ከዛ ጋር በዛ በኩል ሞጣውና እጅን መርቶ ነው። አሁን ነው ጥርሱን አረግፉና ተቀበሉት። Bienvenidos a la cripta. Dame tu cosita. አይ ለምን ነገር ያን ማስበይ በታ ነበር። Dame tu cosita. አይ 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 በጣም ቆንጆ ነው። ግን የዛሬው ላይ ትንሽ አክሽን በዛ እንጂ በጣም ቆንጆ ቪዲዮ ነው። ለእነዚህ ልጆችን አንድ ነገር እፈላለሁ። እሱም ምንድን ነው አማርኛው ምንድን ነው የሚባለው? በእናታችሁ ምንድን ነው አሁን እነሱ አደረጉት? ምንድን ነው የሚባለው? በረና በእናት ሊመጣልኝ አልቻለም። ገንዘብ ይላል። እሺ ሁላ አባ፣ እኔ ተፈናቃይ ነኝ እና ያው እህል ከቀመስ ነው 3 ቀን ይሆነኛል። እና ሲሆንሽ ነገር ሲያለህን ተባበረኝ። ፈጣሪ ይስጥልኝ፣ በጣም አመሰግናለሁ። ምንም አይደለም፣ ምንም አይደለም። አንተ ባለዙቅ! አቤት። ቶሎ ብለህ ትልቁ እንጂ ውስጠኝ ቶሎ በል። በገዛ ጅም አለው ሰውዬ። እንግዲህ የዛሬ ቪዲዮዎች እነዚህ ነበሩ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን። ቻው ቻው።